بسلام لا من سلام الله اندان چاينتو الله كافي بطات في تي دغترا يا باشا بيت نو ادل ها انتي انتي ناي ملكتشم يالشين بال هنا اشي اوكي من فلقاش ني متاشو باشا لا من غدي غديون ساتون ساغين كساتو غا بنغاغرا يشالم انيا نالفش بال هنا اباكشن ما بيت يمطاوت لسرا نو غزيين بنتو فنتو باچرش بي دس يلينيال اندي انتي يا سدب شين بالهونا دي انشن تناخش كمان كانوا دغمو اندزي متلخا كافيو ارغاشي كازيتشس غورم سوتشي شالونيا ارب ما نكيس تاس غبيات ني انجي جيبي ني هذا باي ناتي انديت نش انجي وي نتايال انچن تتعيالن اهو انچ كو طقبشال طقبش اچني مسلچ حبابالج اهو بطبط اندي لكفال انچ بالاجي لا نغرو چغر يلم انچ كو طقبش اكو نو ليلا اكو ادلم طقبش بطا اتارشات غولغوي اتسري فابريكا تجي اتشكم اتوچ اتورجي قچ بلش تريالش اندي لبش اني غير مشال تنغغرو اجج ميدنقني نغر ارغاغطو مريت اكو اچلاتم هغم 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 ستلبت قيدي اني انچو حالا ننغاغرال اهو چ ጋሺ እንደዚህ ያሉ ነው ማንንም እየመጣ እንደልቡ የሚፈነጭብ ወጭቆ ነው እንዴ ተሰልክ ስክርብ እንዴ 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 እሺ ኋላን እንነጋገራለን እኔናጭ በመነጋገሪያችን ምን ጤናል ምን ጤናል የኔናት ጤና ቢሆን እንዴ ነው ነበር እንዴ እንዴ እናንተም እኮ ግን ልክ አይደላችሁ እኛ እና ማንን መብራት ያሎች ናቸው እኔኮ አንቺማ መብራት የቆጣሪ ባልቦላ ጣፊ ነሽ من تارغي انت ما من تارغي تلالاكي نشكو مسرا بيتو وانا دي جن لالقوتش نغرياچو اهو مبرات اتقوررطوبن اتاطفوبن رياچو دي ونتين بتام يكرتا من دين يكرتات يالش من وطاش ينينات ينينات انت من وطاش عندوا تنش يوطات غلسب انت تلاند يمنغست تلك تقام يكرتا تطيقالچ اتطيقم بزا اري مبرات هاي لبزا اري مبرات هاي لبزا እቲ በዛ ሁነቲ በወር 12 ቀን ታበሩልናላችሁ 18 ቀን መብራቱ እልም ጣላት ሽልም ይበል ደሞ ምንም እኮ ነ ቅራይላችሁም እኮ ልክ 30 ቀን እንዳበራ መስራ ቤት የ30 ቀን ቢል ከፈሉ ትላላችሁ ትንሽ እንደው ሸለም ሸም ሳቂ አሳቁ ሸርል እንዴ እንዴ ነው አይደል የምትስቁብን እንዴት አሃ እንዴ እንደንቺ ነው እኛ እንደውላለን አናርፍ መቼም ይጠፋብናል መብራት ደሞ ስልክም ታነሳላችሁ ጀግኖች እኮ ናችሁ አሎ ትላላችሁ አሎ መብራት አይል ምንነት ታዘዝ ትላላችሁ እንደምትታዘዘው ቤታ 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 መብራት ጠፋብን የት ነው የካ የካ ዋናው ትልቁ ኤሌክትሪክ አስተላላፊው መስበር ተበጥሶ ነው እየሰራን ነው ጠብቁ ትሉናላችሁ እንደምትሉን መቼ ነው ለሊት 4 ሰዓት እኛ ምን ደውለው መቼ ነው ለሊት 4 ሰዓት ያሳዝናል ማታ ይሰራም ብለው ነው ጥርሴስ ለማዱ ነው አይኔና አታስቂው አለሽ ገረርቱ መንገሻ አረ ለሊቱ ይቅርብን አትስሩ ተኙ ችግር የለም ብርድም አለ ብዙ ሁኔታ አለ 8 ሰዓቷን ቀኗን ጥንቅቅ አርጋችሁ በሰራችሁልንና ሁላችንም አገልጋይ ተገልጋይ በሆነ ነው አዎ እኔ የምለው እርሶም ይሉስ
እንዴው ለሊቱ ሙሉ እንድምትሰሩ ከሆነ ለምን እንደው መብራት መተቆራረጠው ደሞ መተጠፋው በምን የተነሳ ነው? አይ እሱ እንኳን እኛም ጥያቄ ነው። እናንተም ተጠፋባችኋል? እኛ ከህዝብ እንለያለን እንዴ? አሃ ቴክኖሎጂው ምናልባት ምን ይታወቃል? ማየ ለእናንተ በልዩ መስበር ይገባላችሁ እንደሆነ ብየና? በጣም ይቅርታ። ምን ሆነሽ አለኝ? ምን እንደሆነሽ? ተገባች ምሩ ይቅርታት ያለሽ በደል አለብሽ አጥፍተሻል? ይምን ይቅርታ ነው? አይ እኔ መብራት ኃይል ሰራተኛ አይደለሁም። ያምሻል እንጂ ያምሻል። ጤነኛ ነሽ? መሆነሽ ነው? ውጪ ተነሽ። ቁጭ ደ እንዴት አይነት ነውረኝነት ነው? ወሬን መጥጠርከሽ ከሰማሻት በኋላ ጆሮ ጠቢ። አረ ተይ እንጂ እንደ ስፖንጅ እንደው አከ መጣቻት በኋላ መብራት ኃይል አይደለም። አታፍሪም እንዴት ነሽ? እቺ ሚ ከየት ነሽ? እኔ መጣሁት ከኢትዮጵያ ዋን ቴሌ ኮሙኒኬሽን አወቅኩት። አሁን እንዲህ ብለሽ ስታይኝ የቴሌ ሰራተኛ መስላለሁ? እትዬ አንቺም እኮ ያወቅሽ አጠፋሽ። የጋሽን ባህሪ ያወቅሽ ታሪክሽ እልም ብሎ ይጥፋ። ታሪክሽ ይጥፋ። ገና ለገና ስልክ አልተከፈለም ተብሎ እንደ ጠፋህያ በወጣ በገባ ቁጥር መደብደብ አለብኝ? እሱ እንኳን የለብሽ። ይሄው ዘንድሮማ መስከረም ግም ብሎ ፀሐይ ከወጣ ጀምሮ ይሄን ዱላ ይዞልኛል። ያሳፍሰኛል። እንዲያረጋ በወጣ በገባ ቁጥር እንዲያረጋ ይሄው ያቀምሰኛል። ምን መላልኝ? እኔ ምለው ግን እትዬ ለምን ጥለሻቸው እልህ መብለሽ አጠፊም እንዴ? ወዴት እኮ ቤቱን ላንቺ ትቼ ደሞ ቤቱን ትቼ ወጥቼ በማግስቱ አንቺ ቤቱንም እሱንም አቃጥለሽ ገለሽ ያቃብሩኝ ጥሩምባ ይነፋ እንዴ? እንዲነፋ ነው? እኔ ለራስሽ ብዬ ነው። እሱማ ለራሴ ብለሽ ነው። እኔማ እናቴ የሚያመኝ አይመስሉ ዱላ እንደው የሚሰማኝ አይመስሉ። ይሄው እኔ እኮ እንደው ከምን የተፈጠርኩ መሰለው ቀጥቅጦ ገሎ ሊጨርሰኝ ነው። እኔ የምልሽ እንዲሁ ከባለፈው ባለፈው እዚህ ላይ ከመታኝ እዚህ ላይ ተፈነከተው ያ ይሄ ክፍል ብሎ ነበር። ይሄ እንደዛ ክፍል ብሏል እንዴት ነው? አይ ትዬ እኔ ለራሴ ማየቱ ራሱ ዘግነኝ። ብላስተሩን እንኳን እንዲህ እብዬ ነው ለጠፍኩት። አይ አይ አቤት ወረኛ ወረኛ ሾካካ እኮ ነሽ አንቺ። እኔ ከዱላው በላይ ያንቺ ምትዩ ነገር ነው። እንደው አንቺ እንደ ዘንድሮ ሐኪም እንደው አልቆልሃል ብሎ ተናግሮ ሰውን እንደሚገለው ልትገይ ነው እንዴ አንቺ? አባብሰሽ ልትገይኝ እኮ ነው። እቺ ኦ ደና ነኝ ደና ምንም አለል። ይሄም ደና ይሄም እዩ በቃ ደና ነኝ። ለምጭዋለሁ ዱላውን እንደሆነ እኔ እኮ ነው። አሁን እንዴት ብዬ ነው መወጣ? እንዴት ብዬ ነው ሰው ጋር መቀላቀለው? እኔ እኮ ከዱላው በላይ እኮ አሁን የሚጠይቀኝን ሰው እኮ ነው ያፈርኩኝ። አሁን በባለፈው በዛታች ያለችው ምን ሆነሽ ነው ስትለኝ ክችን ካቢኔቱን እንዲህ አርጌ ስከፍተው በሩ ይዞ ጓ አርጎ መታይ ስላት ጓ ያርገው አለች። አሜን ጓ ያርገው ብዬ ወጣሁ። መቸለት ያች ድርተኛዋም ስትጠይቀኝ እዚህ ላይ የተመታው ጊዜ ምን ሆነሽ ነው ስትለኝ በሩን ስከፍተው ክው አርጎ መታይ ስላት ክው ይበላ አለች። አሜን ክው ያርገው ብዬ መጣሁ። አንዷ ስትጠይቀኝ አልጋ ሳነጥፍ ጠርዙ እንዲሆ ግቡ አርጎ መታይ ብዬ መጣሁ። አሁን ዛሬ መህኛት ሁሉ አለቀ። አሁን እንደው ሰውጣ ቢያገኙኝ ምን ሆነሽ ነው ቢሉኝ ምንድነው ምላችሁ? በእንትን የቁም ሳጥኑ በራላልን ማደል እስከዛሬ እሱን ሳ ዝርዝር አላልኩ እኮ። በቃ ለዛሬ የቁም ሳጥኑ በር እንላለን። ለሐሙስ ያጥር ግቢው በር እንላለን። ለአርብ አዎ ለአርብ ደግሞ የሳሎኑ በር እንላለን። ለቅዳሜ የጓዳው በር እንላለን። ለእሁድ እንዳጨርሽ እንደው ተይኝ እናቴ አላሳዝንሽ። ኧረ እሁድንማ ተይልኝ እንጂ ልረፍ እናታል። አንቺ እንዲሁ ከሰኞ እስከ አርብ ድረስ ፕሮግራም ለእኔ ያወጣሽልኝ የምደበደብበት እሁድን አንቺን ይምታሽ። አንቺን ይቅጭሽ እሁድ። አቤት ወረኛ! ሰኞ ማክሰኞ አርብ ትበል ዱላ እንዴ አንቺ? ቆይ ምን ታረጊ አንቺ? ፊትሽ ላይ እንደ አህያ እየደበደበኝ አይ መጨረሻዬ። እሺ ቴሌ ኮሙኒኬሽን እንዴት ነው? ደህና ይዛችኋል? ይሄን ፍራንክ እየሰበሰባችሁት ነው መቼም? አልተግባባንም። ተግባባን ዴ በጣም ተግባባን እንጂ በቤት ስልክ በሞባይል ደሞ አሁን ያመጣችሁት ኢንተርኔት እየሰበሰባችሁት ነው። ይሄንን ፍራንክ ግን ጥራት ላይ ሰሩ
ترات انديت انديت مالك ترو اندي موبايل كو تقلال لا سو شاكم ني يترفو كو هيدممتم كو ترات يلم منالك انتو سيدناقور ولا سيدناقور نو ميادرو لمن انديت يالشو قوانش دم مانچ نات يندو كيت ني متاشبي التبارشم يمجمريا دغري يالين اها مجمريا مالو يجمراچو سلم ما تچرسو كو نو مكرا طبساچو مكرا متابلو نكو እሺ አንዴ ላውራ ማን ከለከለሽ ተናገሪ እኔ የመብራት ኃይለም የቴሌም ሰራተኛ አይደለሁም ኦ ታዩ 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 ገብ ያዋ ክፍልም አይደለሁም አንቺ መቀለጃሽ ነኝ እንዴ ስትኛኝ እንደው መጫወቻሽ ትንሽ ልጅ ነኝ እንዴ አሻንጉሊት አረክሽኝ ምን ታወራለች እቺ መብራት አይደለሁም ማለሽ ቴሌም አይደለሁም ማለሽ ውሃም አይደለሁም ማለሽ እሺ ከየት ነሽ ከዋናው የቴሌቪዥን ጣቢያ ነው የመጣሁት እ የኛ ሰው በደማስቋሉ እሺ ካናው ቴሌቪዥን ታዲያ እንኳን ደና መጣሽ እንኳን ደና ቆያች ታዲያ ምን ነው ባዶ እጅሽ መጣሽ መቅረጫው የታለ ያ ድምጥ ማጓው የታለ የሚናገሩት ነገር ነበር እንዴ እኔ አንዳች የምናገረው ነገር የለኝም እናንተው ተነግሩኛላችሁ የነገራችሁኝን አስተጋባዋለሁ አው እንዴ የኛ ሀገር ሚዲያ ባትኖሩ እንዴት እንሆን ነበር እናንተኮ ደግ ደግን እኮ ታወራውታላችሁ ምን ነው እንደናንታፍ ሀገሬን ባረገልኝ አው አልገባኝ እንዴ እናንተ እኮ ማለት የኔ ሀገር ሚዲያዎች የተንሳኤ አብሳሪ እነ መግደላዊት ማርያም ማለት እኮ ናቸው እናንተ ባትኖሩልን እኮ ህዝቡ ካላይም ከታችም በሳት ነዶ የገና ዳቦ ይሆን ነበር አው ትናገሩታላችሁ መቼም ለማቱ እንትኑ እንትኑ ትሉታላችሁ ጥሩ ነው እነቴን ነው ጥሩ ነው እንዳፋችሁ ያርግልን መቼስ ምን ላለው እሺ አሁን እንዴ ምን እንደው ምን ብለሽ በጣሽ ለተሞክሮ እኔ ጋ ምን ተሞክሯል ምን ልታገኙ ዲያ እንደው ለመዳችሁት እነ ድወፍተር ከልየ እነ ሊቀንተና ከሌበሉ እንጂኛ ጋማ ምን ተሞክሯል ከድሜና ከተሞክሮ እምቃቅም እምቀውቀት እንዳለ ተናውቃለህ አይ እስቲ ተይ ማወቁ በራሱ ውጤት አይደለም ዋናው ቁም ነገር ያወቁትን ተገባር ላይ ማዋል ነው አይደለም እንዴ አው መቼም ይሁን ግድ የለም እንደ ዶክተሮቹም እንደ ፕሮፌሰሮቹም እንደ ምሁሮቹም ባንሆን አንዳንድ አዲስ አበባ ከተማ ነዋሪዎች እንደተናገሩት በሚለው ምድብ ገባለሁ ይሁን ይሁን እሺ አሁን ልታዘዝ ያው በዋናው ቴሌቪዥን ጣቢያ ላይ ተሞክሮ የተሰኘ ከ30 አመት በላይ በትዳር ውስጥ የቆዩ ባልና ሚስቶችን እናቀርባለን ለወጣቱ ጥሩ ለምድ ትምህርት ያስተምራሉ የሚለውን ፕሮግራም እየሰራን ነው አይ ጥሩ ነው 30 እና ተዚያ በላይ ጥሩ ነው ጥሩ ነው ቆንጆ ነው ይሄ ጥሩ ተሞክሮ ያላቸውን ማቅረብ ጥሩ ነው ግን እኮ አንዳንዱ ትዳር እነቴን ነው ጋነ መሳት አይደለም እንዴ አዎ ጋነ መሳት ደግሞ መታቀርቡትን ምረጡ ለዝም ብላችሁ አይደለም ትዳር አይደለም ልክ ነው ያው አስተምርም ጥሩ ልምድ የላቸውም ያለውን ለምን አቀርባለን አታቀርቡ መቼም እዚህ የመጣሽው ጥሩ ነው እኛ ቤት መቼም ተሞክሮ አለ የትዳር ኮሌጅ የኛን መቼም በፍቅር በሰላም በመተሳሰብ እኔ አንቺ ትብሽ ብዬ እሷ አንተ ትብስ ተባብለ ይኖርንበት ቆንጆ ተዳር ነው እዚህ መቼም ተዝቆ የማያርቅ ባህር የሆነ ትምርት ታገኛላችሁ ጥሩ ነው አመጣጣችሁ እና አሁን ከኔ ምን ይጠበቃል ያው እርሶና ባለቤቶ መልካም ፍቃዳችሁ ከሆነ ያው የባል ፕሮግራም ነው ቀነቀጠሮ ይዘን እዚህው ቤቱ ላይ ትንሽ የባል ድባብ ፈጥረን ፕሮግራሙን መቅረጽ ብቻ እንቀርጣል ምን ችግር አለ ሰነት ሰነት ሰናይት አቤት ጋሺ እኔ ማለው እናቴስ ስማ ሁሉን ፈስከቱስ ጋሺ እናቶት ሞተው ይለ እንዴ እቺ ምን ታወራለች ሚስቴ አካል እህቴ ጓደኛዬ እናቴ አካል የቴ ነች ካማቾዲ እንትን እትዬ ገላቸውን እየታጠቡ ነው ታጥበው ሲጨርሱ ነግራቸዋለሁ ይመጣሉ ታሎቤ እንዴ ታሎቤ እንጂ ጥር እንግዳ እንዴ ምን ሆነዋል እነዚህ ይገርምሻል አሁን እቺ ልጅ የኔ ቤት 9 አመቷ ነው በሰራተኝነት ከተቀጠረች ግን ይኸውልሽ የኔ ቤት ዲክታቶር አይደለሁም ፍሪደም አለ ደልባ ነው መታወራ አሁን ቃላቷ እኮ አንድ ነው እየታጠበች ነው ትመጣለች ነው ማለት ያለባት እሷ ግን ብዙ ተረተረች አይደለም ለምን ምን አለ ፍሪዲየም አው በማሽናት ውይ ደስ ሲሉ ሙንደል ሙንደል ይላሉ እንዴት ተነበቱ
ደናነሽ እናት እግዚአብሔር ይመስገን እንደነሽ አንቺ አረ እንደው አይ ዘናየ አልሽ አርጋ መጣስቀኝ አው ሰናይት ይያልጥራው ያስቀዋሉ ብላ ልብስ ደርባ መጣች ወይኔ ደስ ስትሉ እንደዚህ ነው የምትኖሩት በጣም እኔ ኮስት ገባ ያያዩት ፍረት መስሎኝ ነበር ዛሬ ገና ተሸወድኩኝ ምን አለበት ካሜራዬን ይዤ መጥቼ ቢሆን ጥሩ የፕሮግራም ግባት ይሆነኝ ነበር ነበር አይ ሰንዬ ወይ በታወቂያት ካናው ቴሌቪዥን ጣቢያን የመጣችው አሃ የሴቶች ፕሮግራም ማለት በጥቃት በመናምን የምታቀርበው አንቺ ነሽ አይደለም ምን ወንሻል ተሞክሮን የሷ 30 እና ተዚያ በላይ እድሜ በተዳሪ አረጉ እንደኔና እንዳንቺ ቆንጆ ተዳሪ አፈሮ እንዲኖሯቸው ያማረ እዚያ ታቀርባለች ማን እንደማንና እንደማን እንደኔና እንዳንቺ ቆንጆ አለ አይደለም የኖር ነው እኔና እንዳንተ አይደል እንዴ ኑረናል እውነቱን ነው ኑረናል እንደዚያ ነው አዎ መቼ ነው የምታረጊው ያው ብዙ ጊዜ ስለሌለ ነገ ቢሆን ደስ ይለኛል ይሁን አዲያ ከኛ ምንድን ነው የሚጠበቀው ግባት እንደነገርኩት የባል ፕሮግራም ስለሆነ የሀበሻ ልብስ ትለብሱልኛላችሁ ዳቦን ሌላ ቀሪ ነገሮችን እኛ ይዘን እንመጣለን አንቺ ዳቦ ምናምንማ እኛ ነን እናዘጋጅልሽ አንቺ መቅረጫውን ብቻ ይዘሽ ነይ ልጅ እንዴ በጭራሽ እናንተማ አትቸገሩም እኛ ይዘን እንመጣለን አይ ግዴለም እንዴ ሁለታይና የሆነች እንዴት አልሽ ወንዲያላ ባለሙያ ሚስታለች ተሰራዋለች ችግር የለም አትጨነቂ ወይ በእውነት ካምሮ ይበላይ ነው ናችሁብኝ በቃ ነገ በጠዋት ከባልደረቦቼ ጋር እዚህ መገኘት ስለሚኖርብኝ አሁን ቀድሜ ቢሮ ልግባና ላዘገጃጅ ቆይ ሻይጣጭ አይ ግንባሮትን ምን ሆኖ ነው አይ እናቴ ግንባሬንማ አንድ ከውካው አብድ መጣኝ እግዚአብሔር ይምታው አይዞት በሉ እሺ ሰላም አለ እጂ እናቴ አንቺ ቶሎ እጂ እኔ አንቺን ደድ ስራ አለብኝ እጂ አንቺም ስራሽን ቶሎ ሰለሽ እሺ ወይስ የልተጂ ነው ቁጭ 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 እንጂ ቁጭ እንጂ ካውካዋ እብድ እኔ ማለት አንተ መታኝ ማለት እኔ እሱ መታኛት በይ ምናምን አላ ምንና ስትል ጀላይ ብለሽ አሁን አንቺ እንዴት ነው መጨረሻሽ የሚሆነው እንደገና ሌላ ይሄኛው ያለ ሌላ እንደገና ሌላ አነሰሽኩ አደ አነሰሽኩ አንቺ አነሰሽኩ እንዴ ያረግሽኩ አረ ተይ አረ ባክ ተይ ሻንቆ አሜን ከሽጂ ነይ አረ እንዳቆሚ ወጭበይ እሺ እኔ የምል እጂት ትርሺ ዝሪ ክረክ እጂቺ ድምን አንቺ እችን ሲሰጡሽ እችን ታያ ደ ስነስራ ሰብሰብ በእንጂ አንቺ ስነስራት ይኖርሽ ምን ነው መከተል ልሆናልሽ ደ ስነስራት ይኖርሽ እኔ የምለው ሻንቆ ማነችች እትዬ እኮ ናት ጋሺ እትዬ የኛ እትዬ ሰናየት አዎ ምን ነው እኔ እኮ የማን ኮንትሮባንዲስት ጨርቅ ነጋዴ አመላላሽ ነች ብዬ እሽ ወዘሮ ሰናይት እንዴት ይሆንሽ ነው ፋክሽ አይደለም እኔ እኮ ፈርቼ እኮ ነው እኔ ሳላቅ ያጠፋሽዋለ እንዴ ጥፋት እና እንዴ ፈራሽ ምን አርጄ ነው ስጠራኝ ምን በድዬ ነው ደሞ ምን ሰርቼ ምን አጥፍቼ ይሆናል ብዬ ፈርቼ እኮ ነው እሺ እንዴለበሽ አው እንግዲህ ብዙ ጊዜ ስትመታኝ ጮክ ብለ ሰናይት ብለ ተቆጥታ አረምጣራ ልክ ያንድም ጽስሰማ እቲ ደሞ ዛሬ ምን እኔ መታኝውን ምን አጥፍቼ ይሆን ብዬ እኔ ብቻዬን ማልደበደብም ብዬ ከቤት ያለኝ ልብስ ሁሉ ለብሼው መጣው እንግዲህ ድርበሽ መጣሽ እንዴው ታዝቂኛለሽ እኮ እንዴ ምን ነው ልስቂ አንቺ አሁን ልስቂ እንዴ አርሬ እኮ ነው እኔ እኮ እንደማሽላ እኮ ነው እዚህ አርሬ እዚህ ስቃለሁ እኔ እኮ ማሽ አንቺ እንዴ እኮ እኔ ልክ ይቅርታ አርግልኝና ዓለም ላይ እኮ እንዳንቺ እኮ ኮሜዲ የለም እኮ እዚህሽ ብትሸርቢያት ፍልፍሉ ሲያቷ ምን ጥርስ አለኝ ጥርስ እረስተው ነው እንዴ ይሄን ሁሉ እኮ አውልቀዋል ጥርስ እኮ የለኝም ይውለቅብሽ የሚያውልቅ
ሚያልቅ አውልቅብሽ ዝም በይ ሚያልቅ አውልቅብሽ አሁን ዝም በይ ከኔ ጋር ምንም ንግግር ንግግር የለሽም ተነሽ አሁን ተነሽ ስታንድ አፕ ና ተነሽ እሺ ስጫት ስትሉ ሰላውልቅ ውስጥ ገብቻ አውልቅል አውልቅ እሺ እንዳልወቀ ንግግር ይሻል ያው ጥርስሽ እንዳልወቅ በለሱ ፈንታ አውልቅ ሆነ ማለት ስጫት እሺ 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 ምንድን ነው የሚባል ነጥ አብያት መዳሃኒ አለ አውልቅ እስቲ የኔም ጋዋኒ ምለብሰው ሻርቤ ይሄ እንደው ለዱላ ይሄ ጥሩ ነው ይየናልኩት እሺ ሆለት እስቲ ከሚስቱን ሄጅ እስቲ ቀቢ አብያት እንዴ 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 እሺ አብያት ጎምሮ ኮኮ ያን ኮኮ ያኮ ኮንትሮቫንድ ኮ ማለት ያን ኮ ሃ ኮንትሮቫንድ ኮ ነው እስቲ እጅ እጅስቲ እሺ እጅስቲ ወይ ወይ እጅስቲ እጅ ተዚህ በላይ እኛና አንቺ እንነጋገራለን እጅ ካሜራ ሬዲ ሬዲ ሳውንድ ሬዲ ሬዲ ኦኬ አክሽን ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን እንኳን ለበዓሉ በሰላም አደረሳችሁ እንግዲህ ተመክሮ የተሰኘው ዝግጅታችን ዛሬ ለሶስት አስርት አመታት ያለምንም ኮሽታ በመከባበር በመቻቻል ትዳራቸውን ይዘው የቆዩ ጠብቀው የቆዩ እንግዶች አሉን ቤታቸው ድረስ ተገኝተን እንግዲህ ልምዳቸውን ሊያካፍሉን እነሱ ጋር በዓል እናሳልፋለን ማለት ከትከት ይቅርታ እባካችሁ በተቻለ መጠን የሚረብሽ ድምጽ ባይኖር ጥሩ ነው ትን ብሎኝ እኮ ነው ትዳሩን አገላለጽሽ ትዳሩን ይገልጻል አረ ባክሽ ባክሽ እንደው ባክሽ ባክሽ አንቺ እትዮ ባክሽ ባክሽ እንዴ እትዮ እንዴት አሰሚም እንዴ ታይኮ ነው ማለት እንዴ ታይኮ ነው ቁምቁም ነገር እኮ ነው ጫዋታ አይደለም የሚያዝረው ለዓለም ህብረተሰብ እኮ የሚተላለፍ ይሄ ዋናው ጣቢያ እኮ ነው እንዴት ስነ ስርዓት ይኑርሽ እንጂ እንዴ እኔ ሰውሽ ድካም ያሳዘናችሁም እንዴ እንዴ ይሄው ካሜራው በዚህ አለ በዚህ አቆሟል ይሄው በዚህ ደሞ ድምጣል እንዴ ራታ ራታይ እኔ ነኝ ጥፋተኛ እዚህ አይደለም እሺ አይደለም እኔ ነኝ እዚህ ቤት ፍርድ የሚባል ሰጥቼ ትናት ነግሬ ይሻለ እኛ ህዝብ እኮ ይወዳል እንደዚህ መያዝ ቆይ ግድልሽም እሺ አሁን ቁም ነገር ዝግጁ ናችሁ አዎ ዝግጁ ዝግጁ ሬዲ እሺ አክሽን እንግዲህ ተመልካቾቻችን ያው ብዙ ወሬ ንግግር አላበዛም እነርሱም እንግዲህ ልምዳቸውን ያካፍሉናል በተቻለ መጠን ባለን ሰዓት ከነሱ ጋር ጥሩ ቆይታ ይኖረናል ማለት ነው እሺ መጀመሪያ ማን ነበር ፍቅር ያዘው ማማ ዲ ምን ነው እናት አለ መጀመሪያ ርማት አለኝ እኔ ምንድነው እንዴት ማማ ሚለው ይቀየርልኝ ስሚ እንጂ እኔ እኮ ያለ እድሜ ይሄን ትልቅ ሰው ያግብቼ ቤት ውስጥ ያለው ጫና እንደዚህ አበሳቁሎኛ ግን ተሽ ነው እንጂ እናት አለ አበባዬ እኔ እኮ ካንቺ እድሜ እኮ በዛ ቢባል 5 አልበዛም ከተባለ 6 7 እንደው በበልጥሽ ወር በበልጥሽ ነው እንጂ እኔ እኮ ትልቅ ሰው አይደለሁ እማማ ሚለውን አንሽልኝ ሰናት መናልኩሽ ሰናየት ጨዋታ ተወዳለች አላልኩሽም ዛሬማ ይኸው ባለም መድረክ ካሜራ ፊት ሆና ለዓለም ህብረተሰብ ጨዋታውን ለማሳየት እኮ ይኸው ሰናየት አሁን ይሄ ጨዋታ አይደለም ተሞክሮ ለዓለም ይቀርብ ቆም ነገር ስለሆነ ብዙ አትቀልጂሽ እኔ እናታ የምትቀርሙ ቤተሰቦች ናችሁ ተነስ እሺ መጀመሪያ ማን ነበር ፍቅር ያዘው እንዴ መጀመሪያማ እሱ ነው እንዴት ምንድነው እንዴት ማለት አንተ አይደለ እንዴ ሎሚ እየገዛ ሀሎሚ ውስጥ ደስታ ከረሚላ እንደዚህ እየከተትክ ስትልክልኝ ነበር ሲምቦል እኮ ነው ሲምቦል ሎሚ ህይወትሽ መራር ነው ማለት ነው ደስታ ከረሚላው ደግሞ መራሩ ህይወትሽ ላይ እኔ በደስታ ከረሚላ ላጣፍጠው እንደማለት እኮ ነው አዎ ግልጽ አይደለም አይ ግልጥማ ሊሆን አይችልም ተዚህ በፊትም አልተገለጠም ዛሬም አይገለጥም ወደፊትም ሊገለጥ አይችልም ሎሚና ደስታ ከረሚላው ግልጥ አይደለም በራሱ መቼም እኔ አፍቅሬው አይደለም እንዴት እንዴት ነው እንዴት ማለት አፍቅሬው አይደለም ልጅ ይኸውልሽ እንግዲህ መቼስ አባቴ በልጅነቴ ነው የሞተብኝ እና እናቴ ናቴ ነበረች ወንድም የለኝ ትንሽ የለኝ እኔ ነኝ ለእናቴ የነበርኳት ደሞ አጎትም ምንም በዙሪያ ያልነበረም ይሄ ሰው ይኸውልሽ ያስጠራኝና ምንድነው ሊያናግረኝ ነው ብዬ ስመጣ በቃ እንደዚህ መማታት ነው ይጠራኛል በወክስ ማለት ነው ይጠራኛል በወክስ ማለት ነው ተልኬ ካገኘ በወክስ ነው እንዴ እኔን ያየ ጊዜ ቀጥቅጦ ሊገለኝ እንዴ ይሄ ሰው እንደው እኔን መደብደብ ሱስ ይዞት ይሆን ብዬ ግድ የለም ልግባና ሱስም ካያዘው ሱሱ ይውጣለት
ካልሆነ ደግሞ ሀጁ ላይ ደሞት ከመንገድ ከመሞት ሀጁ እንደው ቤቱኝ ልሞት ብዬ ህቤት አስገባኝ አግባኝ ብዬ እኔ ነኝ ራሴ የገባሁት። ያው እኔ እንደው ሌላ ምን ተናገርኩ? መጀመሪያ አግባይ ብላ ያስቸገረች ፍቅር ያዛት ሷለች ብያለሁ። ግን አስቀድሜ እደበድባት የነበረ ለምንድነው? በቃ ወጭን ወጣትነት አፍላ በኋላ በኋላ ነው ፍቅር ያዘውት ማለት ካገቡት በኋላ እኔ እሱን አላፈቀርኩትም። ባለውትና አፈቅሩትም እንዴ? አይ በኋላማ ወድጄ ስም ያገሬ ሰው ሲተርት ምን አለ መሰልሽ? እግዚአብሔርን ታውቀዋለህ ወይ ሲሉት እንዴ አውቀዋለሁ እንጂ ካሰብኩት ትቼ ካላሰብኩት የሚያውለኝ እናላሉ። በኋላማ ወድጄ። እሺ ባሻስ ባለቤቶት ምን አይነት ሴት ናት? እንዴት ይገልጻታል? እንደምታያት ነች እንደምትመለከቻት ሌላ የለም። ያው አበሻ ቀሚስ ለብሳለች፣ ቀጠን ያለች ቀላ ያለች ነች። አንድ ብድ ደግሞ መጥቷት ያው ብላስተር አርጋለች። እንዲያነ ነች በባህሪያቸው ማለት ነው። ባህሪ ጠባይ ቻይ ነች በጣም ቻይ ነች። ትችላለች አቻቻሏ እንዲ እንዳይመስልሽ እንኳን እኔ በመቻሏ መድሃን ያለ ምራሱ ሳይገረም ሳይደነቅ እንደው ሚቀራ ይመስልኝ። እንዴት ማለትማ ይውልሽ ላያስችል አይሰጥም አይደል የሚባል? ላያስችል አይሰጥም ይባላል ተረቱ። እንደው እናት አለ እንኳን መጣሽ እኔ ደስ ብሎኛል። እንደው ዛሬ መጣሽ እንደዘገብሽ ሁሉ አማማቴንም ዘግቢልኝ። መቼም እኔ ስሞት እንደው መዘገብ በቴሌቪዥን ለመታየት አክቲቪስት መሆን አያስፈልግም። እኔ ስሞት እንደሚታወቁት እነዚህ ድራማው ምን እንደሚሰሩት መሆን ዜጋ ነኝ አይደለ? የኔ ውድሽ እኔ መሰለ ሰው የለም። የኔ አማማት ደግሞ ብዙ አልቆይም ደግሞ ትልሽ። ስለዚህ ቶሎ ብለሽ አማማቴን ለዓለም ህዝብ አቅርቢልኝ። ለምን እንዲህ አሉ? ይሄንን በመሰለ ሰላማዊ ትዳር እየኖሩ ምን አርሽ ሰላም ናርሽ? ለነገሩ እነትሽ የኛ ቤት እኮ የሰላም ሚኒስትር በየው ሰላም ሰላም እዚህ ቤት ሞልቶ ለጎረቤት ሁሉ እንደናስተናው ምን ዋሳንሽ አንቺ? ለምን ሰላም ሚኒስትር የሚባለው ራሱ ሲቋቋም ተሞክሮ ከኛ ነው የወሰዱት ሐላፎች እዚህ ድረስ መጥተው እነቴን ነው እቺ ሻንቆ ቡና ፍልታላቸው እዚህ ቁጭ ብለው ተጫውተው መዝገበው ሰላም መነሻው መድረሻው እንዴት ነው የሚል ተኛ ቤት ነው ሰላም ሚኒስትር ራሱ የተቋቋመው። ደስ አለኝ አባባልሽ እናት ያፈል ብለሽ ሰላም በሰላም እየኖርሽ ስማር ሰላም ይለው። አሁን ቁም ነው ሰላም ይለው ሰማ ደስ ይለው። እሺ ያውልሽ ቀልዱን ተው አፈሽን አትክፈጪው። እሺ ምንም ነገር አስራቹ አላማረኝም። ቆይ እንደምትሉት እዚህ ቤት ውስጥ እንደምታወሩት መቻቻል መከባበር ሰላም አለ እንዴ? ወሬ ሞልቶ ሙች ልሙትልሽ በወሬ ሞልቶ ተግባር ላይ ግን እንዴት ምን ሆንሽ እዚህ ላይ ምቱ ተዛለኝ ተግባር ላይ ግን የለም የኔ ቆንጆ እናቴ። አይቆስሉ እንትም ብሎይ ነው ተግባር ቆም ነገር ነው ያዝነው አይደለም እንዴ? ቢያሁን አትቀልጂ ለወጣቶቹ ተሞክሮ ላስተላልፍ ነው አይደለም? ምን ሆንሻለኝ? ታይ እንጂ ምንድነው ወጣቶቹ ምን ልትላቸው ነው? ታይ እንጂ ለምን አትርፊም? ታይ እንጂ ረፊ እንጂ አይደለም ለወጣቶቹ አይ ረፊ እንዴ ታይ እንጂ ሰላም እንዴ ልናስተላልፍ አይደል እንዴ ከለሽ እንጂ እንዴ እናቴ አሁን እኔ አዝማማውን ሳይ ሌላም ነገር ቆስቆሰሻልና እንዴው ዝም ብለሽ እንዳቱ ገለሽ ቀብረሽኝች ላንቺ ፕሮግራምም ጥሩ ነው። ለምን ትገልሻለች እንዴ? በቃ እሷ ትግደለኝ ለትተሳው ሰው ትገልሻለች ትተሽኝ እንዳት ይገራ ጋሽ አረን ጋሽ እኔ ያራሴ እኔ ያድርግ ጋሽ ወይ ገለሽኝች ልሙትልሽ ገለሽኝች አኪስበት ዛሬ አንቺ ገለሽኝች ዝበይ ኮነ ምን በቃ እሷ ቻልኩሽ አናቴ ላይ በዚህ በዋናው ቴሌቪዥን ልትወጪ አናቴ ላይ ይገርምሻል። አህያነች ዋና ዳውላ ዱላ ተወዳለች አፍቅሮ ተዱላላት ዛሬ ሳልደበድባት ዋልኩኝ ጠማት። እኔ ይሄን ነገር ለዓለም መንግስታትም ይሁን ለዓለም ህዝብ አስተላልፍልኝ። በቃ ጥሩ አጋጣሚ አስተላልፍ። አይ ነገጨሽ እንዳለው ነግሬሻለሁ። እባካችሁ ተረጋጉ። የባል ፕሮግራም የተበላሽ አንቺ ምን ክፉ ነሽ? እኔ እንደ ሀያ እየተደበደብኩ ነው የባህል ፕሮግራም የምትይ? ለምን ድርግም አይልም? ዝም በይ እኮ ነው እንደ ፕሮግራም ለዓለም እኮ የሚተላለፍ ነው። ኧረ ስነ ስርዓት። እቺን የመሰለች ጉምቶ ዋና አይን የሆነች ዋና ቴሌቪዥን ጣቢያን ጋዜጠኛ እንዲህ ልትናገሪ አትችም። ስነ ስርዓት ይኖርሽ ጋዜጠኛ ክቡር። አዎ ጥፋት ቢኖር ችግር ቢኖር ደበስ ሸፈን ደበቅ አድርጎ የሚያቀርብ ጋዜጠኛ ነው። ተይ
የሆነውን እንዲያል ሆነ የታየው እንዲያል ታየ የተሰማው እንዲያል ተሰማ አርጎ ዲሃና ከፍትፍት አርጎ የሚያቀርብ ማን ነው ጋዜጠኛ አው እናቴ ተማየተ እኔ አሁን ተሞክሮን አስተላልፋለሁ እና ወጣቶች ሰላማዊ ትዳር ጥሩ ነው ምን ይሆኑ ነው ተሞክሮን ያስተላልፍኩ በእውነት በእውነት ከት